እንኳን ወደ ገብረ ሄር ዩቱብ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም ኮሜንት አድርጉኝ። ካደረጋችሁ እንግዲህ ለዛሬው ያስኩላችሁ ምንድነው ስልካችንን በመጠቀም የጠፋብንን ፓስወርዳችንን የፌስቡካችንን ፓስወርድ ወይም የጎግል አካውንታችንን የጂሜላችንን ፓስወርድ እንዴት ማግኘት እንችላለን የሚለውን የምናይ ይሆናል። እንግዲህ ሴቲንግ ውስጥ ይህንን ለማድረግ እንግዲህ የምንጠቀመው የስልካችንን ሴቲንግ በመጠቀም ሴቲንግ ላይ አንድ ጊዜ ክሊክ እናደርጋለን። ወደ ታች ስክሮል በማድረግ ወደ ታች በማለት መጨረሻ አካባቢ ወይም ደግሞ እንደ ስልካችሁ ቨርሽን የምታገኙት ቦታ ላይ ይችላል። ዝጋ ጎግል የሚለው ላይ አንድ ጊዜ ክሊክ ታደርጋላችሁ። አንድ ጊዜ ክሊክ ካደረጋችሁ በኋላ ዝጋ ማኔጅ ዩር ጎግል አካውንት የሚለው ውስጥ ትገባላችሁ። አንድ ጊዜ ሲሆን ክሊክ ስታደርጉት ከዛ ሆም ፐርሰናል ኢንፎ ዳታ ኤንድ ፐርሰናላይዜሽን ሰኩሪቲ የሚል አለ። እዛች ውስጥ አንድ ሰኩሪቲ የሚለውን ወደ ጎን ስክሮል በማድረግ እዚህ ውስጥ ሰኩሪቲ የሚለው ላይ ትገባላችሁ። ከዛ ወደ ታች ወረድ ስትወርዱ የተጠቀማችሁበት የስልክ ብዛት በሁለት ኮምፒውተር የምትጠቀሙ ከሆነ ለምሳሌ እኔ ዊንዶው 10 ኮምፒውተር እና ቴክኖ ካሙን ሲኤክስ እና ሌኔቮ ኤ6 እጠቀማለሁኝ። አሁን ከዚህ ወደ ታች ሲወርድ ምን አገኛለሁ? ፓስወርድ ማናጀር የሚል አለ። እሱን አንድ ጊዜ ፓስወርድ ማናጀር ላይ ክሊክ ታደርጋላችሁ። ፓስወርዳችሁ እንግዲህ የጎግል አካውንታችሁ ወይም ደግሞ የፌስቡካችሁን ፓስወርድ እዚህ ጋር ታገኙታላችሁ ማለት ነው። ከጠፋባችሁ ለምሳሌ ላይትን እና የጎግል አካውንት እዚህ ጋር ባህር ዳር ዩኒቨርሲቲ ኢዲዩ ኢቲ የሚል የምጠቀማችሁ አሉኝ። እዚህ ጋር ላይት ፌስቡክ ላይት እንጠቀማለሁ። የሱ ፓስወርድ ለምሳሌ አላቀውም ልበልና እዚህ ውስጥ አሁን ይሄን አንድ ጊዜ ክሊክ አደርገዋለሁኝ። ክሊክ ሳደርገው የስልክህን ፓስወርድ አስገባ ይለኛል። የስልኬን የምጠቀምበትን ፓስወርድ አስገባለታለሁ። ከዛ በኋላ እዚህ ጋር ግን ምን አገኛለሁ ማለት ነው? የፌስቡኬን ፓስወርድ እዚህ ጋር አገኘሁት ማለት ነው። እዚህ ጋር ይሄንን አንድ ጊዜ ክሊክ ባደርግበት የፌስቡኬን ምን አገኛለሁ ማለት ነው? ፓስወርድ ይሄ ነው ማለት ነው። የፌስቡክ ፓስወርድ ይሄ ነው ማለት ነው። አሁንም የጎግላችሁንም እንደዚሁ እዚህ ጋር ጎግል ላይ አንድ ጊዜ ክሊክ ብታደርጉ የጎግላችሁንም እዚሁ ታገኙታላችሁ ማለት ነው። የጎግላችሁንም እንደዚሁ ታገኙታላችሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ ይህ ነው። ስለመጣችሁ ወይም ደግሞ ስለጎበኛችሁን አመሰግናለሁ። እንግዲህ ላይክ ያላደረጋችሁ ላይክ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ እንዲሁም ኮሜንት እያደረጋችሁ አበረታቱኝ እላለሁ። አመሰግናለሁ።